የዜና መጽሔቱ የመጨረሻ ምዕራፍ የሆነ የስፖርት የዘገባ ሰዓት ላይ ደርሰናል። የተመረጡ የሀገር ውስጥና የውጭ ስፖርት ዘገባዎች ልታደርሰን ሀና ማርያም መስፍን ስቱዲዮ ትገኛለች። ሀኒ መቀጠል ይችላል። አመሰግናለሁ። አብራችሁን ቆዩ የተከበራችሁ ተመልካቾች። የሀገር ውስጥ መረጃዎችንም ቀዳሚ እናደርጋለን። በ33ኛው የፓሪስ ኦሎምፒክ ተሳታፊ ለሆነው የኢትዮጵያ የልዑካን ቡድን በብሔራዊ ቤተ መንግስት የእውቅናና የሽልማት መርሃ ግብር በትላንትናው ዕለት ተከናውኗል። በፓሪስ ኦሎምፒክ የኢትዮጵያ 1 ወርቅና 3 የብር ሜዳሊያ ይዛ ማጠናቀቋ ይታወሳል። እነዚህ ተሳታፊ አትሌቶች መካከልም በወንዶች ብቸኛውን የወርቅ ሜዳሊያ ያመጣው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። እንዲሁም በዚህ ኦሎምፒክ ለሀገራችን የብር ሜዳሊያ ላመጡት ትዕግስት አሰፋ፣ በሪሁ አረጋዊና ጸጌ ድጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቶላቸዋል። በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን ፕሬዚዳንት ሳህለ ወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው ይሄ ስነ ስርዓት የተከናወነው። በኦሎምፒክ መድረክ ከፍተኛ ተጋድሎ በማድረግ የሀገራቸውን ባንዲራ ከፍ ብሎ እንዲውለበለብ ያስቻሉ አትሌቶችን ያመሰገኑት ፕሬዚዳንቷ በቀጣይ መስተካከል ያለበት ተስተካክሎ በጥሩ ሁኔታ መዘጋጀት ያስፈልጋል ብለዋል። ሜዳሊያ ያመጡት አትሌቶች ሀገራችሁን ስላኮራችሁ ደስ ብሎናል ያሉት ርዕሰ ብሔሯ በታምራት ቶላና ሲሳይ ለማ መካከል የታየው የሀገር ክብር ስሜትና ፍቅር ብዙ የምንማርበትም ነው ሲሉ ገልጸዋል። እንደ ሀገር በኦሎምፒክ ስፖርት ከጊዜ ወደ ጊዜ ውጤታችን አመርቂ ያለመሆኑን አስመልክቶ ባነሱት ሀሳብም በቶኪዮ ኦሎምፒክ የነበረው ክፍተት አስመልክተው በወቅቱ የሰጡትን ሀሳብ በማስታወስ አሁንም ስፖርቱ ላይ የሚታየውን ክፍተት በውልም በመረዳት ሊስተካከል እንደሚገባ አሳስቧል። የህዝቡ አስተያየት ምንድን ነው የሚለው ጉዳይ በጥልቀት ሊጤንበት እንደሚገባ ነው የጠቆሙት። ወቅቱን የዋጀ ጊዜውን የሚመጥን አሰራር መዘርጋት እንዳለበትም በንግግራቸው አስገንዝበዋል። መረጃውን ያደረሰን ባልደረባችን ቴዎድሮስ ኃይለየሱስ ነው።